سلام سلام يا ناتي آب بيت سبوج زاريم اند تلمدو بعريف مرجع تملسن متنا سامسونج سلكاتشنن ود اندرويد 14 ابديت كادرغنو اندرويد 14 تلاي بزو اداديس نغروتش علو لزاري اجيك بتام تقامي هونو ሁለት አዳዲስ ነገሮችን ይዤላችሁ መጥቻለሁ። ታዲያ እንደተለመደው ይሄን ቪዲዮ ላይክ አርጋችሁ መጀመራችሁን እንዳትረሱ። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ መጀመሪያው። Samsung ስልካችንን ወደ Android 14 አፕዴት ካደረግነው የስልካችን ካሜራ ላይ አንድ የተጨመረ አዲስ ነገር አለ። በመጀመሪያ ወደ ስልካችን ካሜራ እንገባለን። እዚህ ጋር እንደምትመለከቱት የሜጋፒክሰል ቁጥር ይመጣላችኋል። ስለዚህ ፎቶ ከማንሳታችሁ በፊት እዚህ ጋር በመጀመሪያ የምትፈልጉትን ሜጋፒክሰል ቁጥር መምረጥ ትችላላችሁ ማለት ነው። እዚህ ጋር የምታገኙት የሜጋፒክሰል ቁጥር ከስልክ ስልክ ይለያያል። ስለዚህ ፎቶ ከማንሳታችሁ በፊት በመጀመሪያ የምትፈልጉትን የሜጋፒክሰል ቁጥር እዚህ ጋር ትመርጣላችሁ ማለት ነው። በቀላሉ ፎቶ ከማንሳታችሁ በፊት ሜጋፒክሰሉን መርጣችሁ ፎቶ ማንሳት ትችላላችሁ። እርግጠኛ ነኝ እንደምትወዱትና እንደምትጠቀሙበት። ወደ ሁለተኛው እንለፍ። ሁለተኛ Samsung ስልካችንን ወደ Android 14 አፕዴት ካደረግነው የስልካችንን የሎክ ስክሪን ሰዓት ከስተማይዝ ማድረግ እንችላለን። ከድሮ በተሻለ ሁኔታ ማለት ነው። ብዙ የተጨመሩ አዳዲስ ነገሮች አሉ። የስልካችሁን የሎክ ስክሪን ሰዓት ከስተማይዝ ማድረግ ከፈለጋችሁ በመጀመሪያ የስልካችሁን ሎክ ስክሪን ጫን አድርጋችሁ ትይዛላችሁ። ፓስወርድን ታስገቡ ከጠይቃችሁ ፓስወርዳችሁን ካስገባችሁ በኋላ ሰዓቱን ትመርጣላችሁ። ከስር እንደምታዩት በጣም ብዙ አይነት የሰዓት አማራጮች ይመጣላችኋል። የምትፈልጉትን የሰዓት አይነት ትመርጣላችሁ። የዲጂታልና የአናሎግ ሰዓት ምርጫም ይመጣላችኋል። የምትፈልጉትን ትመርጣላችሁ። እንዲሁም የሰዓቱንና የቀኖቹን ከለር መቀየር ከፈለጋችሁ ከስር ከለሮች አሉ። የምትፈልጉትን ከለር መምረጥ ትችላላችሁ። ከዛ በተጨማሪ ደግሞ ሰዓቱን ሳይዙን ከፍም ዝቅም ማድረግ ትችላላችሁ። እንዲሁም ደግሞ ቦታ ቀያይራችሁ የፈለጋችሁ ቦታ ላይ ማድረግ ትችላላችሁ። እንደምትፈልጉት አስተካክላችሁ ከጨረሳችሁ በኋላ እዚህ ጋር ደን የሚለውን ተነካላችሁ አፕላይ ያደርግላችኋል። እንደዚህ አድርጋችሁ በቀላሉ የስልካችሁን ሎክ ስክሪን ሰዓት ከስተማይዝ ማድረግ ትችላላችሁ። እርግጠኛ ነኝ እንደምትወዷቸውና እንደምትጠቀሙባቸው። ታዲያ ቪዲዮውን ላይክ አርጋችሁ ማለፋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።